ተመልካቾቻችን ዛሬ የበስነ ውበት ሰዓታችን እንግዲህ እንዴት ራሳችንን ወይም ደግሞ ውበታችንን መጠበቅ እንችላለን ከሚለው ባለፈ ሜካፕ አጠቃቀማችን ውበታችንን ለማጉላት ምን ተጠቀምባቸው መንገዶች እንዴት ናቸው አጠቃቀማችን ምን ይመስላል ምንስ ጫና ያመጣብናል የሚለውን ልናነሳ ነው እንግዲህ ከስነልቦና ባለሙያ ፍሬወት ረታ ጋር ቆይታ ልናደርግ ነው ተመልካቾቻችን ያው የሜካፕ ስራን ስናነሳ እንግዲህ ሰፊ ገበያ ያለው ብዙ በውስጡ ሰራተኞች ያሉበት ትልቅ ኢንዱስትሪ ነው ከዛ ባለፈ ያንን ለማሳየት እንግዲህ አንዱ ያው የሚጠቀመውን ሰው ማንሳት ይችላል ለምሳሌ ሁልጊዜ ጧት ላይ ስራ ከመምጣቴም በፊት ሌላም ቦታ ሲሄድ ኩል ሊፕስቲክ ማይቀሩ ነገሮች ናቸው የኔ ልምዶቼ ናቸው ሁልጊዜ ማልተዋቸው ነገሮች ናቸውና እንግዲህ አንዱ ገበያው ሰፊ ነው ምንልበት መንገድ እሱ ነው ብዙ አይነት ሜካፕ አቅርቦቶች አሉ ግን ሁሉንም ባንጠቀም ደግሞ የተወሰነውንም እንጠቀም ሙሉንም የሚጠቀም ሰው ይኖራል ያ ደግሞ ሄዶ ሱስ ሆኖ ጫና ይፈጥርብናል ያለ ሜካፕ መንቀሳቀስ ከማንችልበት ደረጃ ሲደርስ ደግሞ ትልቅ የስነልቦና ጫና አለው ብዬ አስባለሁ አንቺም ባለሙያ ከመሆንሽ ጋር ታይዞ ከዛ ባለፈ ግን አንቺ ምን አይነት ልምድ አለሽ እንደኔነሽ ወይስ ምንን አዘውትረሽ ትጠቀሚያለሽ ጥሩ ርዕስ ነው ብዬ አስባለሁኝ ከኔ ከራሴ ስጀምርልሽ እኔ በጣም አደንቃለሁኝ በጣም ነው የምወደው በጣም ሰዎች ላይ በተለይ ሳየው ግን እንደው ባለሙያ ስለሆንኩ ሳይሆን ግን እንደው በቃ እንደ ሴት ብዙ እንደዚህ ጥገኛ የሆንኩ አይደለሁኝም ባደርገውም ባላደርገውም ምንም ችግር የለውም እኔ ይሄኛውን ነገርን አልወደውም ስለዚህ በዚህ ማስተካከል አለብኝ እንደዚህ መጠቀም አለብኝ የሚሉ ታሪኮች ገጥመውሽ ያውቃሉ በጣም ብዙ ታሪኮች ይመጣሉ በተለይ ደግሞ ከወንዶች ይልቅ ሴቶች ጋር ይመጣል ይሄ ደግሞ ከፊት ቅርጻቸው ጀምሮ ሊሆን ይችላል ከጸጉር ከለራቸው ሊሆን ይችላል ከእጆቻቸው ከእግሮቻቸው ሊሆን ይችላል ከቁመታቸው ሊሆን ይችላል የተለያዩ በውጫዊ ገጽታቸው ላይ ይሄ እንደዚህ ተደርጎ ቢፈጠር ብለው የሚያስቡት ነገር አለ እና ከዛ ቀጥሎ የሚበጣባቸው የስነ ልቦና ቀውስ ለጭንቀትና ለድብርት እንዲሁም ደግሞ ዝቅተኛ የሆነ የራስን ግምት ሲሰጣቸውና በቃ ለምን እንደዚህ ተፈጠርኩኝ ወደ ማለት እና ትዳራቸው ሲበጠበጥ ቤተሰባቸው ሲበጠበጥ ሌላ ሰዎች የፈለገ ቢያደንቃቸው ያለ መቀበልን ነገር ትመለከቻለሽና በጣም አንዳንድ ሰዎች ይገፏቸውና ብዙ ጊዜ በራሳቸው ተነሳሽነት አይመጡም ግን ሰዎች ባካችሁን እስኪ እንደዚህ ባለሙያኮ አሉ እዛኮ ብትሄዱ የተሻለ ነው ብለዋቸው መተው ያቃሉ ሜካፕ መጠቀሙ አይደለም ስተቱ አጠቃቀማችን ነው መስተካከል ያለበት ምክንያቱም ቅድም እንዳነሳሽው የተለያዩ ፕሮግራሞች ይኖሩናል እዛ ላይ አምረና ተውበን ለመገኘት ምንጠቀማቸው ማቴሪያሎች ወይም ቁሳቁሶች አሉ ከዛ ባሻገር ደግሞ ሁልጊዜ እንደ መሰረታዊነት ነገር ደግሞ ይዘን በየቀኑ ምንጠቀም ከሆነ በራሱ ቆዳችን ላይ የሚፈጥረው ችግር አለ የጤና ችግሮች ይኖራሉ ከዛ ባለፈ ደግሞ በራስ መተማመናችንም ልናጣ እንችላለን ያንን ነገር ካላደረግን ሰው ፊት መቅረብ እስክንፈራ ድረስ የወረደ ስሜት እስኪሰማን ድረስ የምንደርስባቸው አጋጣሚዎች አሉ። እሱ ይመስለኛል እኔ ስተቱ ብዬ አስባለሁ። አንቺ እዚህ ላይ ምን ታያለሽ? እኛ አስተሳሰባችን ግን መቆጠብ አለብን። ይህንን ነገር በምን ያህል ጊዜ መጠቀም አለብኝ? ብር ስላለኝ ይህንን ሂውማን ሄር መጠቀም አለብኝ? ብር ስላለኝ ይህንን ሜካፕ መጠቀም አለብኝ? ቅድም እንዳልሽው ከፊታችን ጋር በተያያዘ ስንጠቀም ይመጣብን ጉዳት አለ። በጣም ከብዙ ኬሚካል ጋር ነው የሚሰራው፣ ኩልም ብንለው ሊፕስቲኮችን ብንላቸው፣ በተለይ ደግሞ እነዚህ ከፋውንዴሽን ሜካፖች ጋር በተያያዘ በተለይ በጣም በየቀኑ ለሚጠቀሙ ሴቶች በጣም ብዙ ችግር ይዞ ይመጣል። ምክንያቱም ያንን የለመደውን ነገር ባላገኘ ቁጥር ምንድነው አንደኛ የሴቷም ኮንፊደንስ እየቀነሰ ይመጣል። ያ ኮንፊደንስ እየቀነሰ በመጣ ቁጥር እሷ ራሱ ምንድነው ጭንቀት ውስጥ ትገባለች። አንዳንዴ እንግዲህ ባስቸኳይ የሆነ ነገር ገጥሟት ማትጠቀምበት ነገር ሊኖር ይችላል። ስለዚህ በዛ ጊዜ ራሱ የምታሳየው የስነ ልቦና ሁኔታዋ ራሱ በጣም ዝቅ ያለ ይሆናል። ወደ ብራንድ እንሄዳለን አይደል? ወደ መምረጥ የእንትን ማርክ ሲሆን ነው ማይለቀው የእንትን የተሻለ እንላለን። ፋውንዴሽን አለ፣ ፋውንዴሽን ብቻ አይደለም ፓውደር አለ፣ ከዛ ሂውማን አለ እያለን ስንደምረው ወጪው ብዙ ነው። ስለዚህ ያንን አዘውትረ የምንጠቀም ከሆነ በየጊዜው ምን ያህል ገንዘብ ነው የምናወጣው? ያንን ገንዘብ ያጣን ሰዓት፣ ያንን ነገር መግዛት ያቃተን ሰዓት፣ እሱ ራሱ ሌላው የስነ ልቦና ጫና ነው ብዬ አስባለሁ። እና ከኢኮኖሚ ጉዳቱ አንጻርስ እንዴት ታየዋለሽ? ተቀባይነት ሰዎች ሲያጡ፣ ሰሚነት ሲያጡ፣ አድማጭነት ሲያጡ ወደ ምን ይመጣሉ? አሁን ወዳል ነው ወይም ደግሞ ይሄ ኢኮኖሚውን ራሱ በሚያቃውስ መንገድ ማለት ነው። ከዛም ከዚህም ብለው ያንን ኦሪጂናል የተባለውን እቃ ገዝተው ኦ እሷ እኮ ይሄን ነገር ነው የምትጠቀመው፣ ዋው ታድላ ሲባሉ ሰዎች ምንድነው የሚሰማቸው? የከፍተኛ የሆነ ቦታ ይሰጣቸዋል። በውስጣቸው ከነዛ ሰዎች የበታችነት ስሜት ነው የሚሰማቸው። አልፈለግም ተቀባይነት አጥቻለሁ ብለው ነው የሚያስቡት። ግን ምንድነው ኢኮኖሚያቸውን ራሱ በሚያቃ
የሚያስታውስ መንገድ ውስጥ ምንድነው ይጣቀሙትና ሊያሳምኑበት ተቀባይነት ሊያገኙበት የሚችልው ነገር አሁን በማህበረሰብ ዘንድ እየገባቸው ነው። ስለዚህ በኢኮኖሚ ደረጃ በጣም እጅግ ያቃውሳል። ትዳሩን ውስጥም እስከመበጥበጥ ከልጆች ጋር ያላቸውን ግንኙነት ራሱ እስከማፋለስ ድረስ በስራ ደግሞ እንዲሁም በህይወት አካሄድ ላይ ደግሞ መድረስ በሚገባቸው ልክ ራሱ እንዳይደርሱ ያደርጋቸዋል። እዚህ ስሜት ውስጥ ያሉት ሴቶች እንዴት ከዚህ ስሜት መውጣት አለባቸው? በራሳቸው መተማመንን አዳብረው ያለሱም መንቀሳቀስ ይችላሉ የሚለውን ስሜት እንዴት ማዳበር አለባቸው ትያለሽ? አሁን ሶሻል ሚዲያን እየተቆጣጠረ ያለው ነገር ላይክ እና ሼር እንኳን እያገኘ ያለው ነገር ሜካፕ የተቀባች ሴትና ያልተቀባችን ሴት እንኳን በጣም ልዩነት አለው። ሂዩማን ሄር ያደረገች ሴትና ያላደረገችን ሴት ስንመለከት ሹሩባ በደንብ ተሰርታ ምንም ነገር ሳትቀባባ ምናያት ሴት የምታገኘው ራሱ ላይክ በጣም ያነሰ ነው። ያ ማለት ግን ስህተት ነው ወይ እያልን አይደለም። በቃ ማህበረሰቡ ሳያውቀው ከእውቀት ማነስ የተነሳ ይህንን ቡን ነገር ቦታ እየሰጠ ነው። ቦታ ሰጠው ማለት ደግሞ ምንድን ነው? ትክክል ነው ወይ እያልን አይደለም። ትክክል አይደለም፣ መጠቀሙ ደግሞ ትክክልም አይደለም እያልን አይደለም። ይጠቀሙ፣ ግን ሰዎች በዛ ነገር ላይ ጥገኛ መሆን መቻል የለባቸውም። ስለዚህ ከዛ ነገር ውጪ አላምርም ከሚለው ነገር መውጣት እህቶቻችን፣ እንዲሁም ደግሞ ኦሪጂናል ነገሮችን መገኛቸውን ምንጫቸውን በማመስገን እኔ ከዚህ ነው የተፈጠርኩትኝ፣ ስለዚህ ራሴን ወደዋለሁ፣ አከብረዋለሁ፣ ከሜካፕም ውጪ ጥሩ ነኝ፣ ቆንጆ ነኝ የሚለውን አስተሳሰብ በማዳበር መጠቀም ደግሞ ሲኖርባቸው፣ ለምሳሌ እንዳልሹ በፕሮግራም ላይ መጠቀም ሲኖርባት ትጠቀም። ግን ጠዋት ላይ ስትነሳው የትላንትናው ነገር ሳልጠቀም ብላ እንደገና ወደዛ ነገር መመለስ መቻል የለባትም። በቃ ያንን ነገር መጠቀሙ ጥሩ ነው። ከዛ ቀጥሎ ግን ውጫ ከዛም ነገር ውጪ ደግሞ በጣም ጥሩ ነኝ ብሎ ወደ ማሰብና በጣም የራስን ማንነት መገንባት በጣም አስፈላጊ ነው።